የአማራ ክልል መንግስት በወቅታዊ የክልሉ ሰላም ዙሪያ መግለጫ ወጣ ከኢትዮጵያ የተወሰደው ጋሻ ከጨረታ ውጭ ሆነ በአራት ክልሎች ቀሪና ድጋሚ ምርጫ በመጪው ሰኔ ወር ሊካሄድ ነው በአዲስ አበባ ለአድዋ ክብረ በዓል የሚዘጉ መንገዶች ይፋ ሆኑ ኮሜዲያን ያሬድ ዘላለም ወይም ልጅ ያሬድ የቅጣት ውሳኔ ተወሰነበት የጋና ፓርላማ ጽሕፈት ቤት የኤሌክትሪክ ኃይልዳ ዳባል መክፈሉ መብራት ተቆረጠበት ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ቀርብ ያለው አብራችሁን ቆዩ ክቡራትና ክቡሯን ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክ እና ሼር እንዲያደርጉ እየጋበዝኩ ወደ ዝርዝሮቹ አልፋለሁ ህግ የማስከበር ዘመቻው በተሟላ ሁኔታ እየተከናወነ ይገኛል ሲል የአማራ ክልል መንግሥት አስታወቀ በአማራ ክልል እየተካሄደ ያለው ህግ የማስከበር ዘመቻ በተሟላ ሁኔታ እየተከናወነ እንደሚገኝ የክልሉ መንግሥት አስታውቋል በባህር ዳር ዙሪያ የመከላከያ ሰራዊትና የክልሉ የጸጥታ ኃይል በጋራ በመሆን ሰርጎ የገባውን ጽንፈኛ ቡድን በየቤቱ የማሰስና የማጽራት ሥራ ሲሠራ ቆይቷል እየሠራም ይገኛል ይሁን እንጂ የጸጥታ ኃይሉን እርምጃ መቋቋም ያቃታቸው ጽንፈኞች ራሳቸውን ለመከላከል የሚያደርጉትን የነፍሳድን ተኩስ ማጥቃት እያደረጉ እንደሆነ አድርገው በሚታወቀው የውጭና የውስጥ ጽንፈኛ ሚዲያዎች እያስነገሩ ይገኛሉ ሰሞኑን በጎጃምና በሌሎች አንዳንድ ቦታዎች ላይ እየተወሰደባቸው ያለውን እርምጃም እንዲሁ ማጥቃት እያደረጉ እንደሆነ ከውጭ ላሉ ጽንፈኛ አጋሮቻቸው የሐሰት ፕሮፓጋንዳቸውን ሲነዙ ይስተዋላል ይህ ፍጹም ከእውነት የራቀ መረጃ ሲሆን የምንጊዜም ማደናገሪያቸው ነው በአሁኑ ሰዓት ሙሉ በሙሉ ባሕር ዳር ከተማና አካባቢው ከጽንፈኛ ቡድኑ ጸርተዋል እነዚህ ጽንፈኛ ቡድኖች የጸጥታ ኃይሉን ጥምረት መቋቋም አቅተቸው ሙትና ቁስለኛ ሆነው የያዙትን መሣሪያ ሳይቀር እያንጠባጠቡ ሸሽተዋል ጀግነው የመከላከያ ሰራዊታችንና የክልላችን የጸጥታ ኃይልም ሕግ የማስከበር ሥራውን በተሟላ ሁኔታ እየተከበረ ይገኛል በቀጣይም የሸሹና የተደበቁ ያሉትን ጽንፈኛ ኃይሎች በያሉበት እያሰሰ ከተደበቁበት ጎሬ እያወጣ የክልላችን ሰላም ሙሉ በሙሉ ወደ ነበረበት ለመመለስ በጥሩ ወኔና ቁመና ላይ መሆኑን ሊታወቅ ይገባል በመሆኑም መላው የክልላችን ሕዝብ አሁን የተገኘውን አንጻራዊ ሰላም የተሟላ ለማድረግ ለሚደረገው ሕግ የማስከበር ዘመቻ ከጀግነው የመከላከያ ሠራዊታችንና ከክልላችን የጸጥታ ኃይል ጎንድ በመቆም ለሰላም ዘብ ሊሆን ይገባል ሲል የአማራ ክልል መንግሥት ባወጣው መግለጫ አስታውቋል የመረጃ ምንጫችን የኢትዮጵያ ፕሬስ ድርጅት ነው ከኢትዮጵያ የተወሰደው ጋሻ ከጨረታ ውጭ ሆነ በ 19 ኛው ክፍለ ዘመን በብሪታንያ ወታደሮች ከኢትዮጵያ የተወሰደውን ጋሻ የአገሪቱን መንግሥት ጫና ተከትሎ ዛሬ የሚደረገው የጨረታ ሽያጭ እንዲሰረዝ ተደርጓል እንግሊዝ በ1968 ከመቅደላ የዘረፈችው የጦር ጋሻ ዛሬ ሐሙስ ለዓለም አቀፍ ጨረታ መቅረቡን ተከትሎ የኢትዮጵያ መንግሥት ጨረታው ተሰርዞ ወደ ትውልድ አገሩ እንዲመለስ ደብዳቤ ጽፏል እንደ ኤሮፓያን አጣጠር በ868 በመቅደላ ጦርነት ወቅት የተዘረፈው የኢትዮጵያ ጋሻ ሐሙስ በኒውካስልታይን ታይን ላይ ለዓለም አቀፍ ጨረታ ክፍት እንደሚደረግ ካፒታል ዘግበው ነበር ይህን ተከትሎ የኢትዮጵያ ቅርስ ባለሥልጣን ዛሬ በሰጠው መግለጫ የጨረታ ቤቱንና የጋሻው ባለቤት ሽያጩን ለመሰረዝና ወደ አገሩ ለመመለስ ድርድር ለመጀመር ጥበብ የተሞላበት ውሳኔ በደስታ እንደሚቀበለው ገልጿል በቱሪዝም ሚኒስቴር ሥር የሚንቀሳቀሰው ባለሥልጣኑ ይህ ውድ ሀብት ወደ ትውልድ አገሩና ወደ ሕጋዊ ባለቤቶቹ የኢትዮጵያ ሕዝብና መንግሥት የሚመለስበትን ውጤት ለማስገኘት ጥረቴን እቀጥላለሁ ብሏል በኒውካስል ታይን የሚገኘው አንደርሰን ጋርላንድ የጨረታ ቤት ጋሻው ዛሬ የካቲት 21 2016 ዓ ም ይካሄድ በነበረው ጨረታ በዝርዝር ውስጥ የጦር ጋሻውን አካቷል ለዚህም ለጋሻው ግምታዊ ዋጋ ከ1 እስከ 1500 ዶላር አካባቢ መቀመጡ ታውቀዋል በቀጣይ መረጃ በአራት ክልሎች ቀሪና ድጋሚ ምርጫ በመጪው ሰኔ ወር ሊካሄድ ነው ስድስተኛው ሀገር አቀፍ ምርጫ በተካሄደበት ወቅት ምርጫ ሳይደረግ በቀረባቸው ቦታዎች በመጪው ሰኔወር መጀመሪያ ምርጫ ሊካሄድ መሆኑ ታውቋል ምርጫው የሚደረገው በአራት ክልሎች ውስጥ ለሚገኙ ዘጠኝ የፓርላማ መቀመጫዎችና 26 የክልል ምክር ቤት መቀመጫዎች ነው የኢትዮጵያ ብሔራዊ ምርጫ ቦርድ ይህንኑ የተመለከተ የጊዜ ሰሌዳ ዛሬ አርብ የካቲት 22 2016 ዓ ምት የፖለቲካ ፓርቲና የሲቪክ ማኅበራት ተወካዮች በተገኙበት ይፋ አድርጓል በጊዜ ሰሌዳው መሠረት ምርጫው በሚካሄድባቸው በቤኒሻንጉል ጉምዝ አፋር ሶማሌ ማዕከላዊ ማእከላዊ ኢትዮጵያ ክልሎች ባሉ የምርጫ ክልሎች መራጮች ድምፅ የሚሰጡት ሰኔ 6 2016 ዓ ም ይሆናል ቀሪና ድጋሚ ምርጫውን ለማካሄድ 1148 የምርጫ ጣቢያዎች እንደሚቋቋሙ በዛሬው መርሃ ግብር ላይ ተጠቅሷል ከእነዚህ የምርጫ ጣቢያዎች መካከል 4ራቱ ተፈናቃዮች በሚገኙባቸው ቦታዎች የሚቋቋሙ መሆኑን ምርጫ ቦርድ አስታውቋል በአሁኑ ወቅት የጸጥታ ችግር በሌለባቸው ቦታዎች ይካሄዳል በተባለው በዚህ ምርጫ የመራጮች ምስገባ የሚከናወነው ከሚያዝያ 7 እስከ 21 2016 ዓ ም ባሉት ጊዜያት እንደሚሆንም ቦርዱ ገልጿል በሌላ መረጃ በአዲስ አበባ ለአድዋ ክብረ በዓል የሚዘጉ መንገዶች ይፋ ሆኑ 128ኛው የአድዋ ድል መታሰቢያ ክብረ በዓል በአዲስ አበባ ይከበራል በአሉ ፒያሳ አካባቢ በሚገኘው የአድዋ ድል መታሰቢያ ሙዚየም እንደሚከበር ተገልጿል ይህን ተከትሎም መንገዶች ይዘጋሉ በዚህም መሠረት ከአፊንጮበር በር ወደ ቅዱስ ጊዮርጊስ ቤተ ክርስቲያን ከሰሜን ሆቴል ወደ ቅዱስ ጊዮርጊስ ቤተ ክርስቲያን ከዮሐንስ ቤተ ክርስቲያን ወደ አቡነ ጴጥሮስ ከአራት መንታ ወደ አድ ከይርጋ ኃይሌ የገበያ ማዕከል ወደ አቡነ ጴጥሮስ ከአብተ ጊዮርጊስ ድልድይ ወደ ሶማሌ ተራ ከሶማሌ ተራ ወደ ኤልያና ሆቴል ባንኮ ዲሮማ መስቀለኛ ከተክለ ሃይማኖት አደባባይ ወደ ቴድሮስ አደባባይ ከአገር አስተዳደር መብራት ኢሚግሬሽን ወደ ቴድሮስ አደባባይ ከንግድ ማተሚያ ቤት ወደ ቴድሮስ አደባባይ ከአሮጌው ቄራ ወደ ባንኮ ዲሮማ መብራት ከራስ መኮንን ድልድይ ወደ ደጎል አደባባይ ከራስ መኮንን ድልድይ ወደ ቅዱስ ጊዮርጊስ ቤተ ክርስቲያን ከመቅደላ ሆቴል ወደ ቅዱስ ጊዮርጊስ ቤተ ክርስቲያን ከቅዱስ ጊዮርጊስ ቤተ ክርስቲያን ወደ ቴሌ ወደ ቅዱስ ጊዮርጊስ ቤተ ክርስቲያን ፊት ለፊት ወደሚገኘው አደባባይ የሚወስዱት መንገዶች የካቲት 23 ቀን 2016 ዓ ም ከንጋቱ 11 ሰዓት ጀምሮ ለተሽከርካሪ ዝግ ይሆናሉ አሽከርካሪዎች አማራጭ መንገዶችን እንዲጠቀሙና የትራፊክ ፖሊሶች የሚጠቁሟቸውን አማራጭ አቅጣጫዎችን በመጠቀም አስፈላጊውን ትብብር እንዲያደርጉ የአዲስ አበባ ፖሊስ ጥሪ አቅርበዋል ክብረ በዓሉ በሚከበርበት ዙሪያ ከዋዜማው ከየካቲት 22 2016 ዓ ም ጀምሮ በዓሉ እስከሚጠናቀቅበት ድረስ ከላይ በተጠቀሱት መንገዶችና ክብረ በዓሉ በሚካሄድበት በአድዋ መታሰቢያ ሙዚየም ዙሪያ ተሽከርካሪን ማሳደርም ሆነ ለአጭርም ሆነ ለረዥም ሰዓት አቁሞ መሄድ ፈጽሞ የተከለከለ ነው ብለዋል በሌላ መረጃ ኮሜዲያን ያሬድ ዘላለም ወይም ልጅ ያሬድ የቅጣት ውሳኔ ተወሰነበት የቅጣት ውሳኔውን የወሰነው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግሥታዊና በሕገ መንግሥታዊ ሥርዓቱ ላይ የሚፈጸሙ የወንጀል ጉዳዮችን የሚመለከተው ችሎት ተከሳሹ ያቀረበውን አምስት የቅጣት ማቅለያ አስተያየቶችን ይዞለታል የፍት ሚኒስቴር የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክተሬት አቃቢ ሕግ በኮሜዲያን ያሬድ ዘላለም ላይ ሦስት ክሶችን አቅርበውበት ነበር ከቀረቡበት ክሶች መካከል በኮምፒውተር የሚፈጸሙ ወንጀል ድንጋጌ መተላለፍ። የቤተ ክርስቲያንና የሰዎችን ክብርና መልካም ስም ማጉደፍ እንዲሁም የጥላቻ ንግግር ማሰራጨት የሚሉ ተደራራቢ ክሶች ይገኙበታል ኮሜዲያን ያሬድ ዘላለም የቀረበበት ክስ እንዲሻሻል የክስ መቃወሚያውም በጽሑፍ ያቀረበ ቢሆንም አቃቤ ሕግ በበኩሉ ክሱ ሊሻሻል የሚችልበት የሕግ አግባብ እንደሌለ ጠቅሶ መልስ ሰጥቷል ፍርድ ቤቱም ግራ መርምሮ ተከሳሹ ያቀረበው የክስ መቃወሚያ ጥያቄ የሕግ አግባብነት የለውም በማለት ውድቅ አድርጎበታል ከዚህም በኋላ ተከሳሹ በክሱ ላይ የተጠቀሰውን የወንጀል ደርጊታ ለመፈጸሙን በመጥቀስ የእምነት ክህደት ቃሉን በመስጠቱ አቃቢ ሕግ የሰውና የሰነድ ማስረጃውን አቅርበዋል የቀረበውን ማስረጃ የመረመሮ ችሎቱ ተከሳሹ የቀረቡት ክሶች ተጠቃለው በአዋሽ ቁጥር 1185 ሕዝባር 2012 አንቀጽ 4 ና ሰባት መሠረት እንዲከላከል ብይን ሰጥቷል ሦስቱም ክሶች በአንድ ላይ እንዲጠቃለል የታዘዘው የወንጀል ድርጊቱ በሐሳብ በጊዜና በቦታ ተመሳሳይ መሆኑን በምክንያት ተጠቅሶ ነው ተከሳሹ የመከላከያ ማስረጃ አለኝ ማሎቱን ተከትሎ ፍርድ ቤቱ ተከሳሹ ያቀረባቸውን የሰው መከላከያ ማስረጃዎችን ቃል አድምጧል ተከሳሹ የሰው የመከላከያ ማስረጃ ያቀረበ ቢሆንም የአቃቤ ሕግ ማስረጃም በተገቢው መከላከል ባለመቻሉና በክስ ዝርዝሮ ላይ የተጠቀሰውን የወንጀል ድርጊት መፈጸሙ በፍርድ ቤቱ በመረጋገጡ በዛሬው ቀጠሮ የጥፋተኝነት ፍርድ ተሰጥቶበታል አቃቤ ሕግ ድርጊቱ ታስቦ የተፈጸመ መሆኑን ጠቅሶ ቅጣቱ ከብዶ እንዲጣል ጠይቋል ፍርድ ቤቱ ተከሳሹ ለአካባቢ ጥበቃ ያበረከተውን አስተዋጽኦ የቤተሰብ አስተዳዳሪና የቀደመ የወንጀል ሪከርድ እንደሌለው ገልጾ ያቀረበውን የቅጣት ማቅለያ ይዞለታል ፍርድ ቤቱ በድርጊቱ የእርስ በርስ ግጭት አለመፈጠሩንና ጉዳት አለመድረሱን ከግምት ውስጥ በማስገባት በርከን ስድስት መሠረት በአንድ ዓመት ቀላል እስራትና በ200 ብር የገንዘብ መቀጮ እንዲቀጣ ወስኗል የአዲስ አበባ ማረሚያ ቤት ተከሳሹ እጁ ከተያዘበት ከናሴ 26 215 ዓ ም ጀምሮ ያለውን ጊዜ ታሳቢ እንዲያደርግ ታዟል በመጨረሻ የጋና ፓርላማ ጽሕፈት ቤት የኤሌክትሪክ ኃይል ዕዳ ባለመክፈሉ መብራት ተቆረጠበት በጋና መንግሥት ስር የሚተዳደረው የኤሌክትሪክ ኩባንያ በ23 ሚሊየን የጋና ሲዲ ወይም 18 ሚሊየን የአሜሪካን ዶላር ዕዳ ምክንያት የፓርላማውን የኃይል አቅርቦት አቋርጠዋል የአገር ውስጥ መገናኛ ብዙሐን እንደዘገቡት የመጠባበቂያ ኃይል ጄኔሬተር በመነሳቱ ከጥቂት ደቂቃዎች በኋላ ወደ ክፍሉ ኃይል እንዲመለስ ተደርጓል ነገር ግን ሌሎች የፓርላማው ሕንፃ ክፍሎች የኃይል አቅርቦት ከመመለሳቸው በፊት አብዛኛውን ቀን ከኤሌክትሪክ ኃይል ውጭ ሆነው ቆይተዋል መብራቱ በድንገት በመቆረጡ አሳንሰር ወይም ሊፍት እንዲዘጋ ማድረጉን የጋና ቲቪ 3 ቻናል ዘግበዋል የኃይል ኩባንያው የኮሚኒኬሽን ዳይሬክተር ዊልያም ቦአቴንግ ለሮይተርስ የዜና ወኪል እንደተናገሩት ፓርላማው ከፍል በተደጋጋሚ የቀረበለትን የክፍያ መጠየቂያ ማሳወቂያዎችን ለማክበር ባለመፈለጉ ኃይሉን ማቋረጥ የግድ ማለቱን ገልጸዋል ፓርላማው 13 ሚሊየን የጋና ገንዘብ ሲዲ ከፍሎ ቀሪውን 10 ሚሊየን ሲዲ ዕዳ በአንድ ሳምንት ውስጥ ለመክፈል ቃል ከገባ በኋላ የኤሌክትሪክ ኃይሉ በነጋታው ወደ ነበረበት ተመልሷል ሲሉ ቦአቴንግ አክለዋል ከቅርብ ዓመታት ወዲህ ሀገሪቱ በአስር ዓመታት ውስጥ ከገጠማት የከፋ ኢኮኖሚ ቀውስ ውስጥ በገባችበት ወቅት የኤሌክትሪክ ኃይል እጥረቱ እየተባባሰ ይገኛል የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን የሚመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ